ወጃችን ሲናገሩ ኢትዮጵያኖችን በአለም ሁሉ እበትናቸዋለሁ እበትናቸዋለሁና ደሞ ለዓለም ሁሉ ምን አረጋቸዋለሁ በረከት አረጋቸዋለሁ ኢትዮጵያና ኤርትራን ምንወክል ሰዎች አላለ እዚህ በትኖናል በየሄድንበት ኢትዮጵያና ኤርትራ የየራሳቸውን ትን አድርጎ ነው መግባብ የሚሰሩ ምክንያት ነበረው እግዚአብሔር አስምለት ዳለው ነው በየሄድንበት ስለዚህ ኢትዮጵያ ውስጥ የጀመረው የእግዚአብሔር መንፈስ እዚህ መጀመር አለበት ምክንያቱም አንድ ነው እግዚአብሔር ተናገረን አሜን ቦታ ምድር አይደለም እግዚአብሔር በቃ ኢትዮጵያውያን ድሮ ተናግሮናል ኢትዮጵያኖች የሚሉት ትልልቅ ሰዎች ኤርትራም ድሮ ኢትዮጵያ ውስጥ ስለነበረች በረከቱ እንድንም ቢዛ ስላል ስለዚህ በየሄድንበት ኢትዮጵያ ምናያቸው እግዚአብሔር በረከቶች እዚህ ምድር መሆን አለባቸው አሜን አሁን የእግዚአብሔር ሰው መካከላችን መጥቷል እግዚአብሔር ክብር ይገለጣል እግዚአብሔር አብረው አገልግያለሁ እግዚአብሔር ተአምራቶችን የሚያደርግበት ሰው ነው እኛ ሰው አይደለም እንጠብቀው እግዚአብሔር ነው እንጠብቀው አሜን ግን እግዚአብሔር በጣም ያከበረው አገልጋያችን ነው የሚቀጥለው አመት ሲመጣ የተቀበሉ ሌሎች ደሞ አሉ ማለት አሜን የተቀበሉ ሌሎች ይኖራሉ ለሚቀጥለው አመት ደግሞ ሲመጣ ከዚህ ወጥቶ ደግሞ ለሌሎችም ሀገሮች የደረጃ አካባቢ ሄደው ሌሎች ለእጅ ጭነው ሌሎችን ቀብተው የሚያስነሱ ሰዎች ይኖራሉ በቅርብ አመታት በዚህ ቱልሳ ከተማ የሚቀጣጠል እግዚአብሔር ሰዓት አለ የምትዘጋጁ ሰዎች እንድትዘጋጁ ነው አሜን ምትዘጋ ለአንድ አመት ተኩል ስጮቆይቻለሁ አሁን ከዚህ በኋላ በቃ እንና አሜን እግዚአብሔር በቃ የሥራ ጊዜ ነው በዚህ የሥራ ጊዜ ማንም የሚያገል ማንንም ሳይ እግዚአብሔር በቃ የሚወደው የሚፈልገው ሰው ሁሉ የሚቀበለው ክብር ነው አሜን ስለዚህ በዚህ ጊዜ ይሄ ይሆናል አሜን ስለዚህ ተዘጋጅተን እንምጣ ማታ የሚኖረን ጊዜ እግዚአብሔር እንደፈቀደ ያድርጋል እኔ አንዱ የምመኘው እግዚአብሔር እንደመራ አድርጋው ለሁላችንም ዘይት ቀብቶ እጅ ጭኖ ይጸልይልናል አሜን ልጆቻችንም ይምጡ እንጸልይላችኋለን ምክንያቱም ልጆቻችን ለኛ ተስፋችን ናቸው አሜን የዚህ ምድር ተስፋ ናቸው የትውልዱ ተስፋ ናቸው ስለዚህ ስራ እንደሚያስቸግራ ቃለው ግን እንደው በተቻለ መጠን ሁላችንም ብንገኝ ይሄንን በረከት ዘንላለን ለሚቀጥለው አመት ደግሞ የሰለብሬሽን አመት ይሆን ይችላል ምናልባት ሁለት ቀን ሶስት ቀን ላይሆን ይችላል ሰፋ ያለ የተሻለ ዘመን ይሆንልናል አንድ ላይ ሆነን እግዚአብሔርን የምናከብርበት ጊዜ ይመጣል ክብር ለኢየሱስ ይሁን እዚህ ላይ ቆማለሁ ግን እግዚአብሔር ሰው መጥቶ ህዝቡን እንዲተዋወቅ እንተናገረው ነገር ካለ እሺ መጣለት ተዋወቅ ማላ አገልግሎት ላይ ፎርማል ያስተዋውቃለሁ ግን በጣም አመሰግናለሁ ክብር ለእግዚአብሔር ይሁን እንዴት ሰነበታችሁ ደህና ቆያችሁ ጌታ የተመሰገነ ይሁን ለዚህ ድል እግዚአብሔር ስለረዳኝ ለጌታ ክብር ይሁን አሜን ማሪዎች አመሰግናለሁ እግዚአብሔር ይባርካችሁ ፓስተር ተስፋውን ጌታ ይባርክህ ታግዬ ስላየሁ እንደገና በጣም ደስ ብሎኛል ጌታ በነገር ሁሉ ይባርክህ እንግዲህ ካሌብ የቤተክርስቲያን አገልጋያችሁ ቀጥታ ለዚህ መሄድ አለብህ ስላለኝ እኔ እንኳን አይሆንም ልብስ ሳንቀይር ወደዛ ላይ ቢየው ነበርና እንግዲህ ዝም ብዬ ነው ይቆምኩት በይቅርታ ጠይቃለሁ እንደዚህ ማድረግ ያላደረኩ ቴንክ ዩ ክብር ለጌታ ይሁን ትናንትና በወይዘር ምክንያት ካንስል እንደተደረገ ለቤተክርስቲያን መሪዎች ተናግሬያለሁ ምንም ማድረግ አልቻልኩም ለሊቱንም ብዙ አልተኛሁም እንደገና በሌሊት ተነስቼ እግዚአብሔር እንግዲህ መንገዴን አቅንቶ ፊታቸው እንድቆም ጌታ ረድቶኛል ዛሬ ማታና ነገ እጅግ ኃይለኛ ጊዜ ጌታ ይሰጣል አሜን ሃሌሉያ በጣም ደግሞ እግዚአብሔር አዋቂ ነው እግዚአብሔር ቸር ነው ትናንትና ዶክተር ሚካኤል እንዳገለገለች ካሌብ ሲነግረኝ ነፍስ አልቀረልኝም በጣም ነው ደስ ያለኝ በጣም ወርዳት በጣም ማከብራት እግዚአብሔር ቸር ነው እግዚአብሔር አዋቂ ነው ዛሬም ዘግየት ብዬ በመምጣቴ ፓስተር ሲያገለግል ስላየው ነፍስ አልቀረልኝም ክብር ለኢየሱስ ክርስቶስ በጣም ደስ ብሎኛል ውስጤ ያለውን ቃል በኋላ ማብረን የምንካፈለው ነው ሲያወራ ሲነካካ የነበረው የእግዚአብሔር መንፈስ በሥራ ላይ ነው እጆቻችን አንስተን ጌታን እናመስግን ሃሌሉያ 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 ቃል መጥቶልናል በዚህ ቃል መሰረት ጌታን እናመስግን ሃሌሉያ የእግዚአብሔር መንፈስ በኃይል ይወርድብሃል እንደሌላ ሰው ሆነ ትለወጣለህ ትንቢት ትናገራለህ
የእግዚአብሔር መንፈስ ሲመጣ ይለውጣል ይቀይራል ትምህርትንም ያናግራል ለሳኦል እንደተባለው ይሄ ቃል ዛሬም በኔና በእናንተ ህይወት ላይ ይሰራል የእግዚአብሔር መንፈስ ባንቺ ላይ ይመጣል ይረዳሻል ይጸልልልሻል ለእግዚአብሔር የሚሳነው ምንም ነገር የለም ሃሌሉያ ሃሌሉያ የእግዚአብሔር መንፈስ ሲመጣ ነገሮቻችንን ይቀይራል ወደ ተበቅነው ወደ ከበረ ዳይሜንሽን ውስጥ ያስገባል የትንቢት መንፈስ ሲመጣ ሃሌሉያ ይሄ ጉባኤ የእግዚአብሔር ክብር ያለበት ጉባኤ ነው ሃሌሉያ ሻካፓካራባሶታ ራባጋዳሻካቶሳታ ራባጋዳሻንዳ ኮመንስ ጌታን እናመስግና ተገባችን ያለውን ሰው እጁን ይዘን ሃሌሉያ እንበራረክ እናመስግን ጌታን እንበራረክ ጌታን እናመስግን ራባታሻታ ትናንት ምን ተናገረ አንተ እግዚአብሔር ዛሬ ምን ተናገረን እግዚአብሔር በዚህ ስብሰባ ላይ የእግዚአብሔር አጀንዳ ክብሩን መምላት ነው ክብሩን መላክ ነው መንፈሱን መላክ ነው ቃሉን መላክ ነው ታምራቱን መላክ ነው ፈውሱን መላክ ነው መገለጡን መላክ ነው ኃይሉን መላክ ነው ሃሌሉያ ሻፋንዶ ሻካማራባሻታ ላባጋዳ ሻታካታሻ ተናገሩ እስቲ ለጥቂት ደቂቃ ሁለት ደቂቃ ልስጣችሁ ተናገሩ እስቲ ድምፅ ተናገሩ ተብሎ እንደተጻፈው ተናገሩ እስቲ በከበዳችሁ ነገር ላይ ተናገሩ አንተ ተራራ ምንድን ለመሉት ፍለፊታችሁ ያለ ምንድን ለቶልቱልሳ ላይ ያለ እዚ እዚ ሲቲ ላይ ያለ ምንድን ለኦክላማ ላይ ያለ አንተ ተራራ ምንድን ለመሉት ምንድን ሻካፓሳታ ዛሬ ደንዳና ሜዳ ተሆናለ በሉት አምናለሁ አምናለሁ ብላችሁ ተናገሩ እምነት ተናገሩ አውጁ ፕሮክሌም አድርጉ አውጁ አውጁ አየሩ ላይ
Yeah.
ይባረክ አሜን እናመሰግናለን አሜን ስለዚህ ድንቅ ስብሰባ አሜን ስለዚህ ድንቅ ኮንፈረንስ አሜን ሮባዲያስ እግዚአብሔር መንፈስ ተምችና ኩባይ በእናባጆ ዘመን ተመልሷል ይላል አሜን ጊዜህን ጉልበትህን ገንዘብህን ሶስት ነገር የበላ በበረከት በእጥፍ ይመለሳል አለኝ ጌታ እና በትንቢት መጽሐፍ ምዕራፍ 2 ላይ ሐጌ ምዕራፍ 2 ላይ ከዚህ ጋር ጀምሬ እባርካቸዋለሁ አሜን አንተ እግዚአብሔር በፋይናንስ አጣጫ ይናገራል በፋይናንስ አጣጫ ተለቀቀ አሜን ነገር ተለቀቀ አሜን ነገር ተለቀቀ አሜን ጃህማቶስ ራባባባው ፒን አልቡስ አቱም አልደቢ ኢማሃያ ሻኡ በርደንስቲ አልከኒና ኦልመራንታ ቲስተዶ ኤኒ ሃሉማንዳ ላባጋዶማንዳ ተለቀቀ ነገር አሜን ቀደመ ጌታ አሜን ስለዚህ ቤተሰባ መሰግነው አሜን ክብር ለስም ይሁን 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 ሃሌሉያ ይሄ ቀን የደስታ ቀን ይሁን አሜን ይሄ ቀን የበረከት ቀን ይሁን አሜን ይሄ ቀን የዝማሬ የምስጋና ቀን ይሁን አሜን እግዚአብሔር ሆይ እናመሰግናለን አሜን ሃሌሉያ ሲጆቻችንን ሰላም አስገነን ጨርስ በዝማሬ አንተ ባትደስ